ፋክስ ኮምፒውተር ቴክኖሎጂ የዩቲዩብ ቻናሌ ነው። ላይክ፣ ሼር፣ ኮሜንት እና ሰብስክራይብ አድርጉኝ። ለእናንተ ጉዳት የለውም፣ ለኔ ግን በጣም ይጠቅመኛል። ፕሊዝ ሰብስክራይብ ማድረጋችሁ አትርሱ። ዊንዶውስ ላይሰንስ ዊል ኤክስፓየር ሱን እያለ የሚያስቸግረን ከሆነ ስክሪኑ ላይ እንደምታዩት አክቲቬት ዊንዶዋችንን አክቲቬት በማድረግ ሌላኛው መንገድ ደግሞ ታስክ ባር ላይ ራይት ክሊክ በማድረግ ታስክ ማናጀር ላይ ገብተን ራን ኒው ታስክ ከፍተን ኤክስፕሎረሩን ዊንዶ ኤክስፕሎረሩን በማስተካከል እንደዚህ ሊያስቸግረን የሚችሉ ነገሮችን በሁለት መንገድ ልናስተካክል እንችላለን። አንደኛው ዊንዶውስ አክቲቬት በማድረግ ሌላኛው ደግሞ ታስክ ባር ላይ ታስክ ማናጀር ገብተን የምናስተካክላቸው ሂደቶች አሉ። አንድ ባንድ እነዚህን ሂደቶች በተከታታይ እናያቸዋለን። እንደምታዩት በሁለት መንገድ ጋር ሜሴጁ ሙሉ ለሙሉ አይከላልንም። ክሎዝ ብንለው ራሱ ይመጣል በተከታታይ። ስለዚህ የምናስተካክለው በሁለት መንገድ ነው። አንደኛው ዊንዶው አክቲቬት በማድረግ ሌላኛው ደግሞ your windows license will expire soon ይለውን ይሄን ታስክ ባር ላይ ገብተን ታስክ ማናጀር ላይ ታስክ ባር ላይ ራይት ክሊክ አድርገን ታስክ ማናጀር ላይ ገብተን የምናስተካክላቸው ሂደቶች አሉ። ይሄን አንድ ባንድ ተከታተሉኝ አሳያችኋለሁ። እዚህ ጋር እንደምናየው ራይት ክሊክ ታስክ ባር ላይ ራይት ክሊክ አድርገን ዊንዶውስ ኤክስፕሎረር ላይ ገባና ኢንድ ታስክ ብለን ኢንድ ታስክ እንላለን። ከዚያ ፋይል ላይ እዚያው ታስክ ማናጀር ላይ ሳንወጣ እዚህ ጋር ራን ኒው ታስክ ሚለውን ክሊክ እናደርግና እዚህ ጋር ኦፕን ከሚለው ላይ ታይፕ እናደርጋለን እንጽፋለን። እዚህ ጋር ኤክስፕሎረር ዶት exe እንልና ኦኬ እንለዋለን። እዚህ ጋር ዶት እናደርግና exe ብለን ኦኬ እንላለን። ኦኬን ክሊክ ካደረግን በኋላ በራሱ ጊዜ እንደዚህ ከፍትልናል ኮንትሮሎችን ኤክስፕሎረርን። ከዚያ ራን ላይ እንገባና ዊንዶውስ ኪቦርድ ላይ ዊንዶውስ ፕላስ አርን ነካና ራን እንከፍታለን። ሲኤምዲን ከከፈት በኋላ slmgr ስፔስ እንሰጥና ማይነስ ሪም ብለን እንጽፍና ኢንተር ነው የምንለው። ኢንተር እንለዋለን። ከዚያ ዊንዶውስ ስክሪፕት ሆስት ዲናይድ እያለን ነው። ይሄን ፕሪቪሌጅ እንዲሰጠን አደረግን ማለት ነው፣ አክሰስ እንድናረገው። ከዚያ እዚህ ጋር ሰርቪስ ዶት ኤምኤስሲ ብለን እንገባና ሰርቪስ ላይ ዊንዶውስ ላይሰንስ ማናጀርን እንፈልጋለን። ሰርቪስ እዚህ ጋር ዊንዶውስ ላይሰንስ ማናጀር ሚለውን እንፈልጋለን። እዛ ሰርች አድርገን እንፈልገዋለን። እዚህ ጋር ወደ ላይ እንሄድና ዊንዶውስ ላይሰንስ ማናጀር እዚህ ጋር ሶስተኛው ላይ እናገኘዋለን። ዊንዶውስ ላይሰንስ ማናጀር እዚህ ጋር ሶሪ እዚህ ጋር
ዊንዶውስ ላይሰንስ ማናጀር ሰርቪስ የሚለውን ራይት ክሊክ እናደርግና እዚያው ላይ ፕሮፐርቲስ ላይ እንገባና ስታርታፕ ታይፑን እንቀይራለን። አውቶማቲክ ወይም ደግሞ ማኑዋሊ ከሆነ ዲሴብል አድርገን እንወጣለን ማለት ነው። ዲሴብል ብለን ኦኬ እንላለን። ዲሴብል ብለን ከወጣን በኋላ እዚህ ጋር ገብተን ዲሴብል አድርገን ከወጣን በኋላ ኦኬ ነው የምንለው። በዚህ መልኩ ዊንዶውስ ላይሰንስ ኤክስፓየር ሱን የሚለውን አንደኛ ዊንዶዋችንን አክቲቬት በማድረግ ሌላኛው መንገድ ደግሞ በዚህ መንገድ ታስክ ማናጀር ላይ በማስተካከል የሚመጡ ሜሴጆችን ማስተካከል ወይም ደግሞ ማስቀረት እንችላለን ማለት ነው። ታስክ ማናጀር ላይ ገብተን ካስተካከልን በኋላ ቅድም እንዳሳያችሁ ታስክ ባር ላይ ራይት ክሊክ አድርገን ታስክ ማናጀር ላይ እንገባለን። ያሉ ሂደቶችን እንዳሳያችሁ በዚህ በፊት እነዚህን ካስተካከልን በኋላ your windows license will expire soon የሚል ሜሴጅ ይመጣልን። ስለዚህ ተስተካክሏል ማለት ነው። ካልተስተካከለ ግን እነዚህ ሁለቱ መንገዶች ቅድም መጀመሪያ ላይ እንደነገርኳችሁ ዊንዶውስ አክቲቬት አድርግ አንደኛው መንገድ ነው። ሌላኛው ደግሞ ታስክ ባር ላይ ራይት ክሊክ በማድረግ ታስክ ማናጀር ላይ ገብተን የምናስተካክላቸው ሂደቶች ቅድም ከዚህ በፊት እንዳያችሁት ሱጋ ያለውን ማስተካከልና አክቲቭ ማድረግ ያስፈልጋል። ስለዚህ ከዚህ በኋላ ያን ካደረግን በኋላ እንዲህ ያለ ሜሴጅ አይመጣም። ዊንዶዋችን ይስተካከላል ወይም ደግሞ ስክሪን ላይ የሚመጣ የዊንዶውስ ላይሰንስ ዊል ኤክስፓየር ሱን የሚለው አይመጣም ማለት ነው። ፎከስ ኮምፒውተር ቴክኖሎጂ የዩቲዩብ ቻናሌ ነው። ላይክ፣ ሼር፣ ኮሜንት እና ሰብስክራይብ አድርጉኝ። ለእናንተ ጉዳት የለውም፣ ለእኔ ግን በጣም ይጠቅመኛል። ፕሊስ ሰብስክራይብ ማድረጋችሁን አትርሱ።